ሃሎ ሃሎ፣ ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ያው ዛሬ ቲዩቶሪያል የምንሰጠው ምንድን ነው? ፍላሻችሁ አንዳንዴ በቫይረስ ሲጠቃ፣ ለምሳሌ የኔ ፍላሽ 16 ጂቢ ነው። ማሳየት ላሳያችሁ። ኦኬ፣ እንደምታዩት ይህ ፍላሽ ሳንዲስክ ፍላሽ ነው። ብዙ ጊዜ እንደዚህ አይነት ችግሮች ያመጣሉ በቫይረስ ሲጠቁ። አንዳንዴ ያለውን ጂቢ ሀይድ ያደርግብናል ማለት ነው። ለምሳሌ ፍላሽ እንደምታዩት ሳንዲስክ ነው፣ ሳንዲስክ ፍላሽ ነው እንደምታዩት ማለት ነው። ያ ይህን ፍላሽ 16 ጂቢ ነው። በመሰካበት ሰዓት ሲሰካ ምን አይነት ችግር እንደሚያሳይ ያሳያችኋሉ። 16 ጂቢ ነው ማለት ነው። እና አንዳንዴ ቫይረስ አንዳንዴ ምንድን ነው ሳይዙን እንትን ይልብናል፣ ኮራፕት ያደርግብናል ማለት ነው። እና ትክክለኛውን ሳይዝ እንዴት እንደምናስተካክለውን አብረን እናያለን ማለት ነው። እንደምታዩት ይህን ማለት ነው፣ ሰክታችሁ ሰክተ ነው አብረን እናያለን ማለት ነው። ስለዚህ አሪፍ መላ ነው ማለት ነው። ይህ ለማስተካከል አሪፍ መላ ነው። ኮማንዱን ዛሬ በኮማንድ እንዴት እንደምናስተካክለውን አብረን እናያለን። ላሳያችሁ። አያችሁት? 500 ስንት ነው የሚለው? 511 ሜጋባይት ነው የሚለው። እና ትክክለኛ ጂቢ አይደለም። ይሄ የሚከሰትበት ምንድነው? ቫይረስ ኮምፒውተራችን ቫይረስ ስንሰካ አንዳንዴ ያልሆነ ወይም ደግሞ ያልሆነ ጂቢን ኮራፕት አድርጎ ያሳየናል ማለት ነው። እና እንደምታዩት እንደዚህ አይነት ችግር 511 ሜጋባይት ነው፣ ግን ፍላሹ 16 ጂቢ ነው። እና በኮማንድ አሪፍ መላ ነው። እንዴት እንደምናስተካክለው ነው እንዴት እንደሚስተካከል አብረን እናያለን ማለት ነው። እና ሰብስክራይብ አድርጉ፣ እኛ ያወቅነው ሼር እናደርጋለን። ይህ ከግኒ ፎቴክ አሎ። ኦኬ፣ መጀመሪያ ምንድን ነው የምናደርገው? ፍላሻችን እንደዚህ አይነት ችግር ሲመጣብን ምንድን ነው የምናስተካክለው? እንደምታዩት 511 ሜጋባይት ማለት ነው። ስለዚህ እንዴት እንደምናስተካክለው አብረን እናያለን። ሰብስክራይብ እንግዲህ ኮመንት እንቀባለን፣ እንቀባለን፣ ዲስክ ብለን ምስል እንሰራለን ማለት ነው። ከዛ ሊስት ዲስክ እንለዋለን። ኦኬ 16 ጂቢ ነው፣ ቅድም አይታችሁታል። 500 ምናምን ሜጋባይት ብሎ ነው ያስቀመጠው። ስለዚህ ትክክለኛውን ጂቢ እዚህ ያስቀምጡልና ማለት ነው። ስለዚህ ፊክስ ማድረግ እንችላለን ማለት ነው። ከዛ እንሄዳለን ሰሌክት ዲስክ ዋን ነው። ኦኬ ከዛ ምንድን ነው ክሊክ ማድረግ ነው ማለት ነው። ከዛ ክሬት ፓርቲሽን ፍላሻችን
ለዚህ ፊክስ ማድረግ ይችላላችሁ ማለት ነው። እናመሰግናለን።